ጋይስ አዲሱ ነኝ ከዩሲዳ ሪከቨሪ። ዛሬ ማሳያችሁ የኮምፒዩተር ሶፍትዌር 3UTOOLS ይባላል። 3UTOOLS ልክ የአይቲዩንስ ኦልተርኔቲቭ ነው። የአይቲዩንስ ኦልተርኔቲቭ ላይክ አይቲዩንስ ለአይፎን የምትጠቀሙት ሶፍትዌር አለ አይደለ? ልክ እንደሱ ሌላ ሰርድ ፓርቲ አፕሊኬሽን ነው። በጣም ኢዚ ቱ ዩዝ ዘፈን ለመጫን ምናምን ሁሉም ነገር ለማድረግ በጣም ኢዚ ነው እና ትወዱታላችሁ ብዬ ስለገመትኩኝ ስለሱ ቪዲዮ ለመስራት ፈልጌ ነው። ሶፍትዌሩ ስሙ 3UTOOLS ኢንስቶል አድርግና ላሳያችሁ። የዳውንሎድ ሊንኩን እታች ዲስክሪፕሽን ላይ እንትን አደርግላችኋለሁ። ዳውንሎድ አድርጋችሁ መጠቀም ትችላላችሁ። ዳውንሎድ አድርጎ ሲጨርስ ዴስክቶፓችሁ ላይ 3UTOOLS የሚለው ይመጣል። ቨርዥኑ ሊለያይ ይችላል እንደ ዳውንሎድ ያረጋችሁበት ወቅት ይጠይቃል። yes install 3UTOOLS በጣም በተለይ ለቴክኒሻኖች ወይም ደግሞ እንደዚህ ሞባይል ሾፕ ላላቸው በጣም ይጠቅማል። ለኖርማል ለኢንድ ዩዘርም ሞር መጠቀም የሚችልበት እንትን ነው። ኢንስቶል አድርጎ ጨረሰ። ይሄ ነው 3UTOOLS ማለት። ኮምፒውተራችሁ ላይ አይቲዩንስ ኢንስቶል መደረግ ይኖርበታል። ከሌላችሁ እዚህ ውስጥ ትገቡና ቱልስ ዩቲሊቲ የሚላል አይቲዩንስ ዩቲሊቲ እዚህ ስትመጡ አይቲዩንስ አዲስ ቨርዥን 12.9.0 ላይ ነው ያለው ይላል። ኢንተርኔት ኮኔክት መሆን አለባችሁ። ይሄንን ኢንስቶል ታደርጋላችሁ። ኢንስቶል ካደረጋችሁ በኋላ ላይክ ሞር ለመጠቀም ለምሳሌ ስልክ ልሰካበትና ላሳያችሁ። ስልክ ሰካን 3UTOOLS ኤቭሪ የስልኩን ዲቴል ይደረድርላችኋል። ሲሪያል ነምበሮቹ ምናምን ሃይድ አደርጋቸዋለሁ ለምን ጥሩ ስላልሆነ ሲሪያል ነምበር ምናምን ኦንላይን ላይ ማሳየት። ከምን ልጀምርላችሁ? ስልካችሁ ይሄ ከሆነ ባካፕ ማድረግ ትችላላችሁ። ባካፕ ሲያደርግ ባካፕ እንትን አለው ከከስተም ባካፕ አለው። ከስተም ባካፕ ፎቶ፣ ሚውዚክ፣ ሪንግቶን፣ ኮንታክት፣ ኖት እና አፕሊኬሽኖችን ባካፕ ሊያደርግላችሁ ይችላል። እዚሁ ላይ እንዳለ ይሄ ከስተም ባካፕ ነው። ፉል ባካፕ ደግሞ በዚህ ሙሉ ነገር ባካፕ ያደርግላችኋል። ወደ ሌላ አይፎን ራይት ለማድረግ የምትፈልጉ ከሆነ ይሄ ባካፕ ማናጀር ምናምን ነው። ባካፕ ያደረጋችሁትን ፎቶዎቹን ለማየት ምናምን ኮንታክቶቹን ለማየት የሚጠቅም ነው። ባካፕ ማድረግ በጣም ቀላል ነው። ዳታ ትራንስፈር ሌላ ስልክ ደግሞ ሁለተኛ ተሰኩና ከዚህኛው ስልክ ወደ ሁለተኛው ወደ ሰካችሁት ስልክ ሙሉ ኮንታክት እንትናችሁን ትራንስፈር ማድረግ ትችላላችሁ። ኮንታክት፣ ፎቶ፣ ቪዲዮ፣ ላስት ኮል ሎግ ሙሉ ኮምፕሊትሊ ትራንስፎርም ያደርግላችኋል። ሌላ በጣም ቀላል የሆነው ፊቸሩ ሚውዚክ ውስጥ ገባና አንድ ስልክ ነቅየል ሰካው እንትን አድርጌ ሚውዚክ ውስጥ ይሄ የኔ ሚውዚክ ነው። ከፈለጋችሁ እዚህ ጋር ኒው ፕሌሊስት ትሉና የምትፈልጉትን ሚውዚክ ኮምፒውተራችሁ ላይ ያለ ድራግ ኤንድ ድሮፕ ነው የምታደርጉት። ቀጥታ እንትን ይሰራል። ፕሌሊስት ውስጥ የምትፈልጉትን የግድ ፕሌሊስትም ሆነ የለበትም ጀስት ድራግ ኤንድ ድሮፕ ታደርጋላችሁ። የምትፈልጉት ሙዚቃ ካለ ለምሳሌ .mp3 የምትፈልጉትን አሁን እንደዚህ ድራግ ኤንድ ድሮፕ ዌቲንግ ቱ ኢምፖርት ፕሊዝ ዌት ይላል። ከአንዲት ደቂቃ በኋላ ራሱ ኢምፖርት አድርጎ ይጨርሳል። ኢምፖርት አድርጎ እንደጨረሰ እዚህ ውስጥ ማየት ትችላላችሁ።
Original justice man. ለሙዚቃ ብቻም ሳይሆን ለማንኛውም በቃ ቪዲዮ ለምሳሌ ቪዲዮ ይሄ ሲስተም ቪዲዮ የሚለው ላይ ጋር እዚህ ማሳያችሁ ሲስተም ቪዲዮ የስልካችሁ ላይ ያለው ቪዲዮ የሚለው አፕ ነው ግን እሱኛው ቪዲዮቹ ኮንቨርት መሆን አለባቸው የሆነ ፎርማት ፋይል መሆን አለባቸው ለመጠቀም ስለዚህ ከሱ ይልቅ ቪዲዮ አፕስ ውስጥ ከነዚህ ውስጥ የሚመቻችሁን ቪዲዮ ፕሌየር ኢንስቶል በማድረግ እሱ ላይ ድራግ ኤንድ ድሮፕ ማድረግ ትችላላችሁ እኔ የምወደው ኤን ፕሌየር ነው ስለ ኤን ፕሌየር ሌላ ቪዲዮ ክሬት አድርጌ አሳያችኋለሁ ኤን ፕሌየርን ኢንስቶል ወይ ኢንተርኔት ኮኔክት መሆን አለባችሁ ለኤችን አፕሊኬሽን ዳውንሎድ ለማድረግ ትንሽ 10 ሜጋባይት ምናምን ነች ኖርማሊ ፔይድ አፕሊኬሽን ነች እዚህኛው ላይ ግን ትራያል ነች እና ትራያል ሆኖም ምርጥ በደንብ ተጠቀሙታላችሁ እሱንም ሌላ ቪዲዮ ክሬት አድርጌ አሳያችኋለሁ እዚህ ላይ ድራግ ኤንድ ድሮፕ ማንኛውም ቪዲዮ ምንም ኮንቨርት አያስፈልጋችሁ ምንም ኮምፒውተራችሁ ላይ ማንኛውም ሙዚቃ ቪዲዮ ወይ ሙቪ ወር ምናምን ካለ you just drag እዚህ ላይ ድሮፕ ታደርጉታላችሁ በትክክል መመልከት ትችላላችሁ ኤን ፕሌየር ሞር ዲቴል የሆነ ቪዲዮ ሰራለሁ ስለዚህ just ይሄንን ገረፍ አድርገን እንይ ሪንግቶን ሜከር አለ እዚህ ጋር ማንኛውም ሙዚቃ ሜከሪንግ ቶን ትሉትና ከስልካችሁ ላይ ከኮምፒውተራችሁ ላይ ወይም ደግሞ ከስልካችሁ ላይ ሙዚቃ ትመርጡለታላችሁ ከዛ ሪንግቶን ክሬት ያደርግላችኋል በጣም ቀላል ነው ይሄ ሪንግቶን ነው እዚህ ውስጥ ደግሞ ቡክስ ስልካችሁ ላይ አይቡክ ሚል ካለ አይቡክን በመጠቀም መጽሐፍ ፒዲኤፍ ፋይል ማስቀመጥ ትችላላችሁ እሱም ፕሪቲ በጣም ኢዚ ነው ይሄ አይቡክ የኔ ነው ላይ ፒዲኤፍ ፋይሎች አሉት እንደዚህ እዚህ ላይ ድራግ ኤንድ ድሮፕ ነው ታደርጉት ዩ ዲስክ ደግሞ ስልካችሁ እንደ ፍላሽ ዲስክ መጠቀም ትችላላችሁ ግን ሁለተኛው ኮምፒውተር ላይ ወይ ምናምን የምትወስዱት ላይ የግድ 3UTOOLS ያስፈልጋል እዚህ ውስጥ ማንኛውም ፋይል እንደ ፍላሽ ዲስክ መጠቀም ትችላላችሁ እንደዚህ ድሮፕ አድርጋችሁ ይሄንን ፋይል ሌላ ኮምፒውተር ላይ ሰክቼ 3UTOOLS ከፍቼ አክሰስ ማድረግ እችላለሁ እቺን ፋይል እንደዚህ ላሳያችሁ ነው ኮፒ ያደረኳት እዚህ ዳታ ውስጥ ደግሞ ኮንታክት ኮል ሂስትሪ ሜሴጅ ኖት ቮይስ ሜሞ ቡክ ማርክስ ካላንደር እነዚህ ሁሉ ነገሮች አሉ አይክላውዳችሁን ለምትጠቀሙበት ጊዜ ለጊዜው ኦፍ ታደርጉትና ሁሉም ኮንታክታችሁ ይመጣል ከፈለጋችሁ ኮፒ አድርጋችሁ ባክአፕ ማድረግ ትችላላችሁ ከፈለጋችሁ ወደ ሌላ ሳምሰንግ ስልክ ምናምን ኮፒ ማድረግ ትችላላችሁ ባክአፖቹን ምናምኖች ይሄ ደግሞ የስልኩ ዋናው ዳይሬክተሪ ነው ይሄ ብዙም እንትን የሚላችሁ የለም እዚህ ውስጥ ሞር ኦፕሽኖች አሉ እነዚህ ባክአፕ ትራንስፈር ኢንስቶል ማድረግ የምትፈልጉ ከሆነ አዲስ ቨርዥን ፈርምዌር ኮር ከመጣ ሌላም እንትኖች አሉት ፎቶ ኮንቨርት ማድረግ ከፈለጋችሁ ኤርፕሌይ ደግሞ የስልካችሁ ስክሪን ኮምፒውተራችሁ ላይ እንዲመጣ የምትፈልጉ ከሆነ ሪቡት ተርን ኦፍ እንደዚህ የሆነ ፊቸሮች አሉት አክሰሲቢሊቲ ለምሳሌ ኤምቢ ሆም በተን ኤምቢ ምናምን ብላችሁ እዚህ ውስጥ መታችሁ አሲስቲቭ ተች ኦን አድርጋችሁ you can use it እዚህ ላይ እንደምታዩት አሲስቲቭ ተች ኦን ትሆናለች እዚህ መጥቼ ኦፍ ማድረግ ኦፍ ትሆናለች ያለ እንትን ኦን ማድረግ ትችላላችሁ ኢዚሊ ሪከቨሪ ሞድ መግባት ትችላላችሁ ኢሬዝ ኦል ዳታ ቀጥታ ከዚህ ውስጥ ገብታችሁ ሁሉም እንደዚህ አይነት ፊቸሮች አሉት በጣም ቀላል የሆነ እንትን ነው አፕሊኬሽን ውስጥ ብትገቡ አፕሊኬሽኖቹ እነዚህ ናቸው እነሱ ውስጥ እዚሁ ላይ አንስቶል ማድረግ ትችላላችሁ ሰሌክት ኦል
ኢንስቶል ማድረግ ትችላላችሁ። ሌላ ሴቭድ የሆነ አይፒኤ ወይም አይፎን አፕሊኬሽኖች ኮምፒውተራችሁ ላይ ካለ እዚህ ላይ ድራግ ኤንድ ድሮፕ ማድረግ ትችላላችሁ። እና ፋይል ሼሪንግ ፎልደራቸውንም ማየት ትችላላችሁ። አሁን ለምሳሌ ኢን ፕሌየር ውስጥ ቪው ስልኬ ፓስኮድ ስላለው እሱን አስገባይ እያለኝ ነው እንደዚህ ኤረር የሚያሳየው። ልክ ስልኬ ፓስኮድ ገብቼ ከነገና ሪትራይስን ጠቅላላ ያሉትን ቪዲዮዎችን ያሳየኛል። እነዚህ ቪዲዮ ወደ ኮምፒውተር ከፈለኩኝ ድራግ አድርጌ ድሮፕ ማድረግ እችላለሁ ወይም ደግሞ ኤክስትራ ድሮፕ ማድረግ እችላለሁ። በጣም ኢዚ የሆነ ሶፍትዌር ነው። ዋና ይሄንን ለማሳየት የፈለኩበት ዋነኛው ምክንያት ከዚህ ወዲያ 1-2-3 ቪዲዮ ስለ 3UTOOLS ላሳያችሁ ስለፈለኩኝ፣ ሁለተኛ ደግሞ እንደ ኢዚ አክሰስ መጠቀም የምትችሉት በተለይ አይፎን የሚጠቀሙ ሰዎች ብዙ ጊዜ ሲቸገሩ ማየው እንዴት ነው ዘፈን ምጭነው እንዴት ነው እንደዚህ ማድረገው ሲሉ ስላየው ይሄንን ሶፍትዌር በመጠቀም ቀላል ፋይላችሁን እንትን ማድረግ ትችላላችሁ። የሚቀጥለውን ቪዲዮ እስከምንገናኝ ድረስ ስለተመለከታችሁኝ አመሰግናለሁ። አይ ሆፕ ይሄ ቪዲዮ እንደጠቀማችሁ ሆፕ አደርጋለሁ። ማንኛውም ጥያቄ ካላችሁ ኮሜንት፣ ላይክ፣ ሰብስክራይብ አድርጉልን። ፒስ